ትራምፕ ለ ስምንት ሚሊዮን ስደተኞች ዜግነት ሊሰጡ ነው የትራምፕ አስተዳደር ሁለት ሚሊዮን ለሚጠጉ በሀገሪቱ ለሚገኙ ሰነድ ለሌላቸው ስደተኞች የአሜሪካ ዜግነት ለመስጠት እቅድ አዘጋጀች ለእነዚህ ሰዎች ዋይት ሀውስ ዜግነት የሚሰጠው በአወዛጋቢው የሜክሲኮ ድንበር ላይ አጥር ግንባታ በጀት የሚመደብ ከሆነ በምላሹ ነው ከፍተኛ የትራምፕ አማካሪዎች እዚህ ውሳኔ ላይ የደረሱት ከዲሞክራቶች ጋር ድርድር በሚያደርጉበት ዋዜማ ላይ ነው ስለዚህም በመደራደሪያነት የሚያቀርቡት ስለስደተኞች ዜግነት መስጠት ሲሆን የግንባታ በጀት ደግሞ ከድርድሩ ማትረፍ የሚፈልጉት ይሆናል ይህ መደራደሪያቸው ሰኞ ይፋ እንደሚሆን የሚጠበቅ ሲሆን ለድንብር አጥር ግንባታው የሚጠይቁት በጀት 25 ቢሊዮን ዶላር ነው ሜክሲኮ ድንበር ላይ አጥር መገንባትን የሚቃወሙ ዲሞክራቶች አጠቃላይ እቅዱንም ተቃውመውታል ስለዚህ እቅድ የተሰማው የዋይት ፖሊሲ ኃላፊ ስቴፈን ሜለር እና የሪፐብሊካን አማካሪዎች ትላንት ከመገናኛ ብዙሃን ጋር ቃለመልስ ባደረጉበት ወቅት ነበር ሜለር ይህን የዋይት ፕላን አስገራሚ ብለውታል ከቅዱ 1.8 ሚሊዮን ስደተኞች ከ10 እስከ 12 አመት ጊዜ ውስጥ ዜግነት የሚያገኙበት ደረጃ ያስቀምጣል። ቁጥሩ ትራምፕ ድሪመርስ የሚሏቸው ህፃናት ሳሉ በሕገ መንገድ ወደ አሜሪካ የገቡ ነገር ግን በኦባማ አስተዳደር ዘመን በግዚያዊነት አገሪቱ ላይ እንዲማሩና እንዲሰሩ የተፈቀደላቸውን 700,000 ስደተኞች ይጨምራል ሌሎች 1.1 ሚሊዮን የሚሆኑት በተመሳሳይ መልኩ ወደ አገሪቱ የገቡ ነገር ግን በኦባማ አስተዳደር ከሌላ ለማግኘት ሳይመለከቱ የቀሩ ናቸው። በስደተኞች ጉዳይ የሪፐብሊካኖች አክራ ተሽከርካሪ ድምፅ የሆኑት ምክር ቤት አባል ቶም ኮተን የትራምፕ እቅድ ለጋስና ሰብአዊነትን የተከተለ ብለውታል በተቃራኒው ዲሞክራቶች በቅዱ ብዙም ደስተኞች አይደሉም ይልቁንም እነዚህ ስደተኞች ትራምፕ ቤተሰብን ለመነጣጠል በሚከፍቱት ጦርነት መያዣ መሆን አይገባቸውም እያሉ ነው ሜክሲኮ ድንበር ላይ ግድብ ለመገንባት የሚወጣው በቢሊዮን የሚቆጠር ዶላር የታክስ ከፋዮች ገንዘብ የሚያባክን ነው እያሉም ነው